እሺ በመጀመሪያ እዚ ላሰባሰበን ለክብሩ ለጌታ ኢየሱስ ክብርና ምስጋና ይሁን። እኔ ስሜ ደበለ ብራ ይባላል። የመጣሁት ከሞጆ 6 ኪሎ ሜትር ምናምን ምትርቀው ቆቃ የምትባል ከተማ ነች እና እግዚአብሔር ያረጋልኝ ነገር እኔ ለአንድ አመት አል ከስኳር በሽታ ጋር ቆይቼ ነበር እና የዛሬ አመት ጥር 11 እና 12 ቤተክርስቲያን ታቦት አዝገብቼ በ13 በሽታው ስብስብኝ አክም ቤት ሄድኩኝ። ከዛ በኋላ ስኳር በሽታ ብሶባል ተብዬ ክኒን ታዘዘልኝ። የመጀመሪያ ክኒን ታርሶልኝ ከዛ ወስጄ ገባውና አሁንም ደሞ እሱንም አለዋጥኩትም ትቼው አሁንም ሄድኩ ሌላ ክሊኒክ ማለት ነው። ሄድኩና ሙሉ ምርመራ እስቲ ያርጉልኝ ብዬ አሁንም እሱ ራሱ አሉ ስኳር በሽታ ነው ብሎኝ እነሱም ክኒን ሰጡኝ። ከዛም በ16 ማለት ነው ከዛ እኔ በቃ ይሄንን አልውጥም አናውንቲንግ ቻናሉን ደሞ ያይ ነበርና ይሄንን እንደዚህ ሽባውን የሚተራተር እግዚአብሔር ሌላውን ሰው የሚያድን እግዚአብሔር እኔንም ማድነኛልና እስከመጪ ነው ይሄንን ክኒን ማዋጥ የሚችለው ብዬ በ17 ፕሮግራም ነበር እዚህ መጣው። ስመጣ ከዛን እዚህ ሰፈር ነበር የተቀመጥኩኝ። አጋንንት መንፈሱ አወጣኝ። ከዛ በኋላ እዚህ ነው ያገኘሁት ራሴን። ከዛን ከ30 ደቂቃ በኋላ እዚህ እግዚአብሔር ሰው ሲጸልይ እኔ እንደ መልቀቅ እንደ እንትን ነገር አርጎኝ ለቀቀኝ። ከዛ በኋላ ታንስቼ ሌር ስል ጫማ ራሱ የት እንደጣልኩኝ ከዛ እዚህ አገልጋዮቹ ጸልይላል ቁጭ በላሉኝ። ከዛ በኋላ ተጸለየልኝ። ከዛም በኢየሱስ ቀኑ በየአራት ቀኑ ቼክአፕ እያረኩ ነበር ክሊኒክ እየሄድኩኝ። ከዛ በኋላ የለብም ተባልኩኝና ከዛን አሁንም ደግሞ እንደዛው በሁለት ሳምንት አረኩኝ የለም ለምን በደም ትጫወታለህ አሉኝ። ከዛ በኋላ ቆየው እና በስራ ምክንያትና በአንዳንድ ምክንያቶች ስላልተነልኝ አሁን ለዛሬ አመት ላይ አሁን መጥቼ በቀደምም ሳረገው ምንም የለብም ተባልኩኝ። ከስኳር በሽታ ይኸው አንድ አመት ሆኖኛል የስኳር በሽታ እንተቀበለ። ብዙ ጊዜ ታውቃላችሁ ስኳር በሽታ ደም ግፊት በተለይ ስኳር በሽታ በጣም አስቸጋሪ በሽታ ነው እና አጋንንት ሲገባ ይዞ የማይገባው ነገር የለም። አሁንም በደንብ አስምሩበት። አሁን አንዳንድ ሰዎች አጋንንቱ ጮሆ ሲወጣ እንደ ቲያትር የሚያዩ አሉ እንደ ፊልም የሚያዩ አሉ ምንም የማይመስላቸው አጋንንት ሲገባ። ምክንያቱም ጠላት ሰይጣን ዲያብሎስ ሊያርድ ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም። ምንም ብሌሲንግ የለውም ሁሉም ጥፋት ነው። ከገባ ችግር ይዞ ነው የሚገባው ሲወጣ ደግሞ ችግሩን ይዞ ነው የሚወጣው። አሁን የምናየው ይሄን ነው። ልክ መንፈሱ ሲወጣ የስኳር በሽታ ከላዩ ላይ ጠፋ። አሜን። ዛሬ ቃል አወጣለሁ በሽታ ይዞ የገባ ጋኔን በኢየሱስ ስም ከላያችሁ ላይ እንደ እንጨት ይሰበራል። አሜን። ከላያችሁ ላይ በኢየሱስ ስም ተነቅሎ ይወጣል። አሜን። ሲወጣ ድህነት በሽታ ችግር መከራ በኢየሱስ ስም ከአጋንንቱ ጋር አብሮ ይወጣል። አሜን። እስቲ አሜን ይሁን የሚል ሰው ጮሆ አሜን ይበል። ሆኗል። በኢየሱስ ስም ለጌታ ለኢየሱስ ክርስቶስ ክብር ስጡ። በኢየሱስ ስም እግዚአብሔር ይባርክ። ደስ ይያለ ልጅ ጌታን አመስግኑ። አጨብጭሙና ሸኙት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።